ኢንትራንስ ኤግዛም ተፈትናችሁ ከ50% በታች በማምጣት የማካካሻ ትምህርት የመማር እድል ያገኛችሁ ተማሪዎች በመንግስት ዩኒቨርሲቲዎች ላይ ለመግባት የመቁረጫ ነጥብ ያሟላችሁ ተማሪዎች ማለት ነው፣ የዩኒቨርሲቲ ምደባችሁን ከዚህ ሰዓት ጀምሮ ማየት ትችላላችሁ ሲል ትምህርት ሚኒስቴር አሳውቋል። የምታዩባቸውን ሊንኮች እንዲሁም ደግሞ ቴክስት እዛ ጋር ቀርቦላችኋል፣ ከኋላ ማየት ትችላላችሁ። ትላንት በዚህ ሰዓት ግቢ ገብታችሁ እንዲሁም ደግሞ በግል የምትማሩም ተማሪዎች የምትወስዷቸውን ኮርሶች ኮርስ አውትላይን ፖስት አድርጌላችሁ ነበር። ተጨማሪም ደግሞ አንዳንድ ኮርሶችን ቲቶሪያል እንደምንሰራላችሁ ነግሬያችሁ ነበር። ዛሬ የማትማቲክስን አንድ ቻፕተር መርጬ ቲቶሪያል ሰርቼላችኋለሁ፣ አፕሎድ እያደረግኩኝ ነው። ኤትሲ ቲዩብን ጆይን የምታደርጉ ተጠቃሚ ትሆናላችሁ። ዩቲዩብ ቻናላችንን ሰብስክራይብ እንድታደርጉ ጋብዛችኋለሁ።